የአማራና የኦሮሚያ ክልሎች ከፍተኛ የስራ ኃላፊዎች በወቅታዊ ሀገራዊ ጉዳይ ላይ ውይይት አካሂደዋል። በውይይቱም የአሸባሪዎች ጥፋት የአማራና የኦሮሞ ህዝቦችን አንድነት አይሸረሽረውም ነው ያሉት። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ሰሞኑን በኦሮሚያ ክልል ምዕራብ ወለጋ የተጨፈጨፉት ንጹሐን ወገኖች በመጀመሪያ የኦሮሚያ ክልል ነዋሪ፣ ቀጥሎ ኢትዮጵያዊ ናቸው፣ ይህን ደግሞ በጋራ አውግዘናል ነው ያሉት። አሸባሪው ሸኔ የአማራ ጠላት ብቻ ሳይሆን የጋራ የኢትዮጵያውያን ጭምር እንደሆነም ገልጸዋል። ሸኔ የአማራ ጠላት ብቻ አይደለም። ሸኔ የሚፈልገው አማራና ኦሮሞ እንዲለያይ እና እኩይ ዓላማው እንዲሳካ ነው። የአማራ ህዝብም የአማራ መንግስትም ማየት ያለብን ብዬ ማስበው ሸኔ የሁላችንም ጠላት ነው። የኢትዮጵያን ሁላ የሚያስደነግጥ የሚረብሽ አረመኔያዊ ተግባር ነው የፈጸመው። ስለዚህ አጀንዳው የአማራ ብቻ አይደለም፣ የመላ ኢትዮጵያውያን አጀንዳ ነው። የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ በበኩላቸው ከዚህ በፊት የሁለቱ ህዝቦች አብሮነት ይበልጥ እየተገመደ እንጂ እየላላ አልሄደም አይሄድምም ብለዋል። የአሸባሪው ሸኔ ቡድን ሁለቱን ህዝቦች ለማለያየትና በኢትዮጵያ ላይ ፍርሃት እንዲነግስ አላማ አድርጎ ጥቃት ቢከፍትም አይሳካለትም ብለዋል። ሰሞኑን ያደረገው ጭፍጨፋ ቅድም እንዳነሳሁት ሁለቱን ክልሎች ለመነጠል ነው። ይህ ተግባር ሸኔ የፈጸመው ድርጊት እያንዳንዳችንን ልብ ሰብሯል። በፍጹም ግን የሁለቱን ህዝቦች አንድነት፣ የሁለቱን ክልሎች አንድነት ሊሰብር አይችልም። የሁለቱን ህዝቦች አንድነት ወደኋላ ሊመልስ አይችልም። የሁለቱን ህዝቦች ታሪክ ሊቀለብስ አይችልም። በፍጹም የኢትዮጵያን አንድነት ሊያንሸራትት አይችልም። አሸባሪዎችን ለማጥፋትና ጥፋት አድራሾችን ለህግ ለማቅረብ የተጀመረው የህግ ማስከበር ዘመቻም በተቀናጀ መልኩ በጸጥታ ኃይሎች እርምጃ እየተወሰደ መሆኑንና በቀጣይም ተጠናክሮ እንደሚቀጥል ነው ፕሬዚዳንቶቹ ያነሱት። ፌዴራል መንግስት በተለይ መከላከያ እና ፌዴራል ፖሊስ ኃይሉን አጠናክሮ የኦሮሚያ ክልል መንግስትን ከደገፈ ጠላትን መምታት፣ ማዳከም እና ማጥፋት የሚቻልበት እድል እንዳለ አቅጣጫ ተቀምጧል። ያን በመነሻ በማድረግ በቀጣይ ያለው የህዝቦችን ሰላምና ደህንነት የማረጋገጥ ሁኔታ ይረጋገጣል የሚል እምነት አለኝ። ወገኖቻችን ላይ ሸኔ ያደረሰው ግፍ እና ጭፍጨፋ በእኛ አንድነት፣ በእኛ ጽናት እና የተቀናጀ ኃይል በመፍጠርና ጠላትን በመደምሰስ ማክሸፍ አለብን። የጋራ መድረኮች፣ የህዝብ ለህዝብ ግንኙነቶች፣ በአጎራባች አካባቢ የተቀናጀ ስራ በመስራት ጽንፈኝነትን እንታገላለን፣ የሽብር ጥቃቶችን እንመክታለን። ይህም በማድረግ የኢትዮጵያን አንድነት እናስቀጥላለን። የባለፈው ኦፕሬሽን ተገምግሞ ሰፊ ስራ እየተሰራ ነው ያለው። ጠላት ተከታትሎ እርምጃ የመውሰድ የህግ የበላይነትን የማክበር የማስከበር ጥፋት አድራሾችን የእጃቸውን እንዲያገኙ የማድረግ ስራ ተጠናክሮ ቀጥሏል። ሰፊ ኦፕሬሽን እየተካሄደ ነው ያለው። የሁለቱ ክልሎች የብልጽግና ፓርቲ ጽህፈት ቤት ኃላፊዎች አቶ ግርማ ሽጥላና አቶ ፍቃዱ ተሰማም ሁለቱን ህዝቦች የመከፋፈል አላማ ያለውን አሸባሪው ሸኔን በህብረተሰቡ ትብብር በጋራ እናጠፋዋለን ብለዋል። በዚች ሀገር ውስጥ ለሚመጣው ለውጥ የዚህ ፓርቲ አካላት የሆኑን የኦሮሚያና የአማራ ክልል አመራሮች በዝርዝር እቅድ አውጥተን ጉዳዩን ለማከናወን የሚያስችል የድንበር ላይና እንደዚሁም የክልል ለክልል ግንኙነታችን እስከ ኦፕሬሽን የሚደርስ ስምሪት ውስጥ መግባታችን በህዝባችን ተደግፎ የበለጠ ለውጤት እንዲበቃ መደረግ እንዳለበት ለመግለጽ ነው የምንሞክረው። የዚህን አሸባሪ ቡድን እኩይ ዓላማ በውል በመረዳት በማወገዝ የጋራ ግንዛቤ በመያዝ አሸባሪውን በጋራ ማስወገድ መቻል አለብን። የጋራ ትግል ማድረግ አለብን። ብዙ ፈተናዎችን አልፈናል። እንደዚህ አይነት ፈተናዎች ሲገጥሙን ሁሌም ከታሪካችን እንደምንረዳው ከቅርብ ጊዜ ጀምሮ በጋራ በምንቆምበት ጊዜ ጠንካራ ክንዳችን በማሳረፍ የህዝባችንን ደም በእነዚህ ሰዎች ላይ ቡድኖች ላይ ጨካኝ ቡድን ላይ ብትር በማሳረፍ የምንወጣው ይሆናል።